ውድ የቻናላችን ቤተሰቦች ለዛሬ ከሀገራችን አልፋ በአለም አቀፍ የስፖርት መድረክ ላይ ሀገሯን ማስጠራ ስለቻለችው ጀግናዋ የእግር ኳስ ኮከብ ሎዛ አበራ የህይወት ታሪክ በጨረፍታ ልናስቃኛችሁ ወደናል። አብራችሁን ስለምትሆኑና ስለምትከታተሉን እጅጉን እናመሰግናለን። መልካም ቆይታ። በደቡብ ክልል ከምባታ ጠምባሮ ዞን ዋና ከተማ ድራሜ ነው የተወለደችው። ሰባት ልጆች ላፈሩት እናትና አባቷ አምስተኛ ልጅቷም ከልጅነት ጀምሮ ነበር በኳስ ፍቅር የወደቀች። የእግር ኳስ መስራቷን የጣለችው ተወልዳ ባደገችበት ድራሜ ከተማ በሰፈር ውስጥ ነው። ከሰፈር የተነሳው የኳስ ህይወት በዋሳ ከተማ አንስቶ በደደቢትና በየራዊ ቡድን በግብ አስቆጣሪነት ስሟ እስከመነሳት የደረሰም ነበር። የኢትዮጵያ ሴቶች ብሔራዊ ቡድንን በማልታ ቢርኪርካራ እግር ኳስ ቡድን አጥቂ ሎዛ አበራ። የሎዛ የእግር ኳስ ህይወት አሁ ክሌሊሶ ሜዳ ይጀምራል። የድራሚዋ የትናንት አዳጊ ባደገችበት ሰፈር ካሉ ወንድ ኩዮቿ ጋር እየተጋፋች በመጫወት ነበር የጀመረችው። ከወንዶች ጋር ሴቶና መጫወትና በቃቷ ለብዙዎች ግርም ከመፍጠር ባሻገር ከሰፈሯ ሌሊሴ ሜዳ አሁን ያለችበት ድርሳለች ብለው ብዙዎች አልገመቱም። ሎዛ በጓስ ህይወቷ ወንዝ ተሻጋሪ ታሪክን መስራት እንደምትችል በልቧ የነበረው መሻትና ወኔ በአንድ ወቅት ለአዲስ ዘመን ጋዜጣ እንዲብላ ነበር። በእግር ኳስ ሀገሬን ወክዬ ዓለም አቀፍ መድረክ ላይ መጫወት የልጅነት ህልሜ ነው። ይህንን ህልሜን እውን ለማድረግ እልህ አስጨራሽ ፈተናዎችን በመጋፈጥ እውን አድርጌዋለሁ ስትል ገልጻለች። አስቆጥራለች ያልተጠበቀ ነገር ነበር ማንደብሩ። በሎዛ የልጅነት የእግር ኳስ ህይወት ውስጥ የነበሩ ማህበራዊ ተጽዕኖዎች ትልቁ ፈተና ፈጥሮባታል። ለኳስ ያላት የበዛ ፍላጎት በቤተሰቦቿ ዘንድ ይህ የተወደዳል ነበር። ትምርትሽና ጥብቀሽ ማያዝ ነው ያለብሽ የሚል ምክር አዘርቁት አስከትሎባታል። ከምንም ነገር በፊት ፍላጎት ይቀድማል። እግር ኳስ መጫወት ከሆነ ፍላጎታችን ያን ፍላጎታችን ለማሳካት ሳይደክሙ መስራት ሌላም ከሆነ እንደዚሁ ተስፋ ሳይቆርጡ ደርሳሉ ያሉበት ቦታ እንደሚደርሱ ሁሌም ለአምሮ መናገር ራስን ማሳመን ስራን ማክበር ማለት በአንድ ሙያ የሚጠይቀውን ዲሲፕሊን መከተል ያስፈልጋል የምትለው ሎዛ ትምርቷን ሳትለቅ ኳሱን ጠበቅ ማድረጓን አማራጭ አድርጋለች። በኳስ የነበራት ተሳትፎ የከምባታ ዞንን ወክላ የመጫወት አጋጣሚን የፈጠረላት ነበር። ይህም የሎዛን የልጅነት ህልሟ የሚደርስበት ባቡር ውስጥ መግባቷን ያረጋገጠ ነበር። የመጀመሪያው ፕሮፌሽናል ኳስ ተጫዋችነት የተጀመረበት ያጋጣሚ ወደ ክልል አሻገራት። ደቡብ ክልልን ወክላ ለመላው ኢትዮጵያ ውድድር እንድትሳተፍ ሆነ። ለድራሚው አክልመኛ በአዳማ የተካሄደው ውድድር የባቡር ጉዞ ሀዲዱን ጠብቆ እየተጓዘ መሆኑን ያመለከተ ነበር። ሎዛ በመላው ኢትዮጵያ የነበራት እንቅስቃሴ በሐዋሳ ሴቶች እግር ኳስ ቡድን አሰልጣኝ የሆነው ዮሴፍ ገብረወልድ ጌታ ውስጥ አስገብቷታል። ከሌሊሶ ሜዳ የተነሳው የኳስ ህይወቷ መዳረሻውን በሐዋሳ እግር ኳስ ቡድን አደረገ። ፈጣኑ የሎዛ ጉዞ ኢትዮጵያ ፕሪሚየር ሊግ ላይ ታሪክ መስራቱን ተያያዘ። ሎዛ ከሐዋሳ ጋር ዋንጫ አባታነሳም በቆየችባቸው ሁለት ተከታታይ አመታት የክለቡ ኮከብ ጎል አስቆጣሪ ነበረች። በሐዋሳ የፈነጠቀው የኳስ ህይወት ታሪክ ቀጣይ ማራፊያውን ደደቢት ላይ ያደረገ። ሎዛ በኢትዮጵያ የሴቶች እግር ኳስ ታሪክ ውስጥ በርካታ ከዋክብቶች የሚገኙበት ክለብ መቀላቀሏ በፍጥነት የበለጠ ጎልታ የመውጣት እድልን አስገኘላት። በደደቢት ቤት ክለቡ እስከፈረሰበት ጊዜ 4 አመታትን ቆይታ አድርጋለች። በእነዚህ አመታት በተከታታይ ኮከብ ጎል አስቆጣሪ መሆን ችላለች። ክለቡን ለ3 ተከታታይ አመት ደግሞ የሴቶች ፕሪሚየር ሊግ ሻምፒዮና እንዲሆን አስችላለች።
ይሄንን አልተቆጣጣረችሁም ረጅሙ መታች ነገር ግን አሁን ሎዛ አበራ ሎዛ አይደለም ኦ ሎዛ አበራ የኢትዮጵያ ብሔራዊ ቡድን ሁለተኛውን ያቻነት ጎል አስቆጠረ ሎዛ አበራ አምስተኛውን ጎል አስቆጠረች በጣም የሚገርም እይታ ኳሱ አግዛሚውን መጥቶ ነበር አኛው በቅርብ ርቀት ስለነበሩ ኳሱ ውስጥ መንጠሩን አይቷል የሎዛ የኳስ ሲሆን ከፈረሰው ደደቢት ባህር ማዶ በመሻገር ስዊድን አርፏል ከብሔራዊ ቡድን የቀድሞ አምበል ቱቱ በላይ ጋር አብራ ወደ ስዊድን አቀንታ የሁለት ቶር የሙከራ ለመምር ማድረግ ጀመሩ በስዊድን የሚገኙ ሮዘንጋርድና PPIF ለአራት ወራት ያህል ቆይታ ማድረግ ቢችሉም ሳይሳካ በመቅረቱ ወደ አገራቸው ተመልሷል የዱራሚዋ ባለህል ወንዝ የተሻገረው ህልሟ ከቆይታ በኋላ መዳረሻው በማልታ ደሴት ከፍተኛ ሊግ ላይ ለሚሳተፈው ቢርኪርካራ አድርጓል ከሰፈሩ አሌሊሴ ሜዳ አሁን ያለችበት ደርሳለች ብለው ብዙዎች አልገመቷት ሎዛ በማልታ ደሴት አዲስ ታሪክ መስራት ጀምራለች በአውሮፓ የምትጫወት የመጀመሪያዋ ሴት ኢትዮጵያዊት እግር ኳስ ተጫዋች መሆን የቻለች ሎዛ በጥበበኛ እግሮቿ ሌላ ታሪክ በመስራት ነበር የውድድር አመቱን ያጠናቀቀች የግብ አዳኛዋ ሎዛ አበራ የኳስ ህይወት ከሌሊሴ ሜዳ እስከ ማልታ ደሴት የተሻገረ ስኬት ማስመዝገብ ችሏል። በእግር ኳሱ ተስፋ ሰንድቀው የተንቀሳቀሱ ለሚገኙ የሀገራችን ሴት እግር ኳስ ተጫዋቾች ላይ ከፍተኛ የሆነ መነቃቃት ይፈጥራል ባይ ነኝ። ቻናላችን አዲስ ሆናችሁ ቤተሰቦች ካላችሁ የአር ፒክቸርስ የሚለቃቸው የተለያዩ ይዘት ያላቸው መረጃዎች በፍጥነት ወደ እናንተ እንዲደርሱ ሰብስክራይብ ማድረጉን አትዘነጉ።